የተከበራችሁ ተመልካቾቻችን በአማራ ክልል የ2015 ዓ ም የትምህርት ዘመን ጅማሮን በተመለከተ ስቱዲዮ እንግዳ ጋብዘናል። ወደዛው ነው የምናመራው። በአማራ ክልል ለ2015 ዓ ም የትምህርት ዘመን ከፍተኛ የቅድመ ዝግጅት ስራዎች ከተከናወኑ በኋላ በዛሬው ዕለት አሸባሪው የህወሓት ቡድን በወረራ ከያዛቸው አካባቢዎች ውጭ የመማር ማስተማር ሂደቱ ተጀምሯል። ይህን በተመለከተ ተጨማሪ ማብራሪያ ሊሰጡን የክልሉ ትምህርት ቢሮ የህዝብ ግንኙነትና ጽህፈት ቤት ኃላፊ አቶ ጌታቸው ቢያዝን እዚህ ስቱዲዮ ተገኝተዋል። አቶ ጌታቸው እንኳን ደህና መጡ። እንኳን ደህና ቆያችሁ። መልካም። እንግዲህ አቶ ጌታቸው እርስዎም እንደሚያውቁት የ2015 የመማር ማስተማር ሂደት በዛሬው ዕለት ተጀምሯል እና አጀማመሩ ምን ይመስላል? አዎ፣ እንግዲህ ሰፊ ቅድመ ዝግጅት ስናደርግበት የነበረው የ2015 የትምህርት ዘመን የቅድመ ዝግጅት ስራዎች ዛሬ በይፋ የመማር ማስተማሩ ተጀምሯል እና አጠቃላይ የመማር ማስተማር ሂደቱ በጣም አጀማመሩ ሲታይ በጣም ጥሩ ነበር ብሎ መናገር ይቻላል። እነዚህ የጸጥታ ችግር ካለባቸው አሸባሪ ህወሓት ወራሪ ቡድን ከያዛቸው እነዚያ ጦርነት አካባቢ ካሉበት አካባቢ ውጭ ያሉ ትምህርት ቤቶች መማር ማስተማሩን በጥሩ ሁኔታ ለመጀመር ጥረት ተደርጓል። ምንድን ነው የተደረጉት ነገሮች ብለን ስናይ፣ አንደኛ እንግዲህ ተማሪዎች ለሁለት ወር አካባቢ ርቀው ከትምህርት ቤት የቆዩበት ሂደት ስለነበር ወደ ትምህርት ቤታቸው ሲመለሱ በአዲስ መንፈስ፣ በአዲስ ወኔ፣ በአዲስ ተስፋ ትምህርቱን መጀመር ስለነበረባቸው ትምህርት ቤቶች ሴሪሞናይዝ በማድረግ የሃይማኖት አባቶችን፣ ታላላቅ ሰዎችን፣ የተማሪ ወላጆች፣ መምህራን በተገኙበት ልዩ ዝግጅት አድርገው ሴሪሞናይዝ አድርገው ተማሪዎቹ ነባር ተማሪዎች ለአዲስ ተማሪዎች ችቦ ለኩሰው እንኳን ደህና መጣችሁ ጭምር ብለው እንዲጀምሩ ለማድረግ ጥረት ተደርጓል በብዙ ትምህርት ቤቶች ላይ። ይሄ በጣም ጥሩ ነገር ነው ብሎ መናገር ይቻላል። ከሌላ ዓመት በተለየ መንገድ ደግሞ የዚህ ዓመት ልዩ ዝግጅት ልዩ የሚያደርገው ምንድን ነው? ከቅድመ ዝግጅት አኳያ ተማሪዎች ዴይዋን ክላሷን በመምጣት ረገድ ያለው ተሳትፎ የዚህ ዓመት በጣም ጥሩ ነው ብሎ መናገር ይቻላል። በብዙ ትምህርት ቤቶች ላይ ተማሪዎች ዴይዋን ክላሷን ላይ ያለመገኘት ችግር ነበር ከዚህ በፊት። በዚህ ዓመት ግን በተሻለ ሁኔታ ተማሪዎች ትምህርት ቤት ተገኝተው ትምህርት መጀመር ችለዋል። መምህራንም አስፈላጊውን ዝግጅት አድርገው ተማሪዎችን ለማስተማር ቅድመ ዝግጅት አድርገው ዴይሊ ሌሰን ፕላን አዘጋጅተው ትምህርት ቤታቸውን ሳቢና ማራኪ አድርገው ጽዳቱን ጠብቀው ተማሪዎችን ተቀብለው በማስተማር ረገድ የዚህ ዓመት የትምህርት አጀማመር በጣም ጥሩ ነው ብሎ መናገር ይቻላል እና አጀማመሩ እንዳላችሁት እናንተም በቂ ቅድመ ዝግጅት አድርገናል። በክልል ደረጃ ትልልቅ መድረክ ፈጥረናል። የባለድርሻ አካላት መድረክ በዞን ደረጃ የባለድርሻ አካላት መድረክ ተፈጥረዋል። በወረዳ ደረጃ በቀበሌ ደረጃ እስከወጥ ድረስ ትልልቅ መድረኮች ተፈጥረዋል የተማሪ ምዝገባን ለማካሄድ። ከዚያ በኋላ ደግሞ ዴይዋን ክላሷን ደግሞ በጥሩ ሁኔታ እንዲጀምር ለማድረግ ይህን ሰርተን ነበር። አሁን ደግሞ ዴይዋን ክላሷን ስናየው አጀማመሩ በጣም ጥሩ ነው ብሎ መናገር ይቻላል። መልካም። አቶ ጌታቸው በመጀመሪያ ዙር እንግዲህ በነበረው የምዝገባ ሂደት በተለያየ አጋጣሚ ወደ ትምህርት ቤት ያልተቀላቀሉ ተማሪዎች እንዳሉ የተለያዩ መረጃዎች ደርሰውናልና እነሱን ተማሪዎች ወደ ትምህርት ገበታ ለመመለስ ምን አይነት ቅድመ ዝግጅት ወይስ የተቀመጠ አቅጣጫ አለ? እንግዲህ የዚህ ዓመት የንቅናቄ መድረካችን አንደኛው ብለን በጣም የተግባባንበትና ስራ የሰራንበት የተማሪ ምዝገባን ለተራዘመ ጊዜ ከማድረግ ይልቅ በተወሰነው ቀናት ውስጥ የተማሪ ምዝገባ እናጠናቀቅ የሚል እና ብሬክ ስሩ እናምጣ ከዚህ በፊት ከተለመደው አሰራር እንውጣ ብለን ከነሐሴ 23 እስከ ጳጉሜ 4 የተማሪ ምዝገባ እናካሄድ ብለን ትልቅ ንቅናቄ የፈጥረን ወደዚያ ስራ ተገብቷል። በዚህ ረገድም የተገኘ ውጤት በጣም ጥሩ ነው ብሎ መናገር ይቻላል። እንደ ክልል ወደ 6.2 ሚሊዮን አካባቢ ተማሪዎች ናቸው መመዝገብ ያለባቸው አጠቃላይ ከቅድመ መደበኛ እስከ ሁለተኛ ደረጃ ድረስ ያሉት። እስካሁን ኒርሊ ከ4.5 ሚሊዮን በላይ ተማሪዎች ተመዝግበዋል። ከዚያ በላይ ተማሪዎች ተመዝግበዋል። የቀሩ ተማሪዎች አሉ። እነሱን ለማምጣትም አሁን ምዝገባን በልዩ ሁኔታ ገምግመን እስከ መስከረም 13 ድረስ እስከ አርብ ድረስ ምዝገባ ማከናወን አለብን ብለን አውርደናል። በዚህ ረገድ በተለይ ነባር ተማሪዎች ወደ ትምህርት ቤት እንዲመጡ በማድረግ ረገድ ያሉ ችግሮችን ገምግመናል። አዲስ ተማሪዎች ደግሞ የትምህርት ቤትን በር ረግጠው የሚያውቁ ተማሪዎች ደግሞ ወደ ትምህርት ቤት እንዲመጡ ከዞን እስከ ቀበሌ ድረስ የተለያዩ ስልቶችን ተጠቅሞ ተማሪዎች እንዲመጡ ለማድረግ አቅጣጫ ወርዷል፣ እየተሰራ ነው ያለው። አሁንም በእርግጥ ያልመጡ ተማሪዎች አሉ። ምናልባት መስከረም 13 የሚለው ቅርብ አይሆንም። አሁን ያለው እንትን ይሄ ተማሪ ቁጥሩ አፈጻጸሙ በጣም ጥሩ ነው ብሎ መናገር ይቻላል። በቀሪ ቀናት የቀሩ ተማሪዎችን ለማምጣት የሚያስችል አደረጃጀት ፈጥረው ዞኖች፣ ዞንና ወረዳ በተለይ ታች ቀበሌ ድረስ ያሉ መዋቅር የቀሩ ተማሪዎችን ለቅመው ወደ ትምህርት ቤት እንዲመጡ ለማድረግ የተለየ ስልት ተጠቅመው እንዲያመጡ ለማድረግ ስራ እየተሰራ ነው። ያ ካልሆነ ከዚህ በፊት ከነበረው አሰራር አንወጣም ማለት ነው። ከዚህ በፊት እስከ መስከረም 25 ከመስከረም 30 ተማሪ ለመመዝገብ ጥረት ይደረጋል። ይህ አመለካከት መሰበር መቻል አለበት። ይህ አሰራር መሰበር መቻል አለበት። መቼ ነው የምንሰብረው? አሁን ነው የምንሰብረው። ይህንን ለመስበር ደግሞ የተቀመጡ አደረጃጀት፣ የትምህርት መዋቅሩ፣ መላ አመራሩ፣ ህዝባችን
ይሄንን ተረርቶ የተማሪ ምዝገባን በተወሰኑ ቀናት ብቻ መከናወን መቻል አለብን ብለን እየሰራን ነው። በዚህ ረገድ አሁን ያስመዘገብነው ውጤት በጣም ጥሩ ነው። ይሄን ያመለክታል። ይሄን አስተሳሰብ ይሄን አመለካከት መስበር እንደምንችል ያሳያልና በቀሪ ቀናትም አሁንም የቀሩ ተማሪዎችን ወደ ትምህርት ቤት እንዲመጡ ለማድረግ መስራት አለባችሁ ብለ አውርደናል። እየተሰራ ነው። እንግዲህ በቀጣይ አፈጻጸሙ ምን ይመስላል የሚለውን የምናየው ነው የሚሆነው ማለት ነው። ስለዚህ በዚሁ አጋጣሚ ወደ ትምህርት ገበታቸው ያልተመለሱ ተማሪዎች በክልሉ የሚገኙ እስከ መስከረም 13 እንዲመዘገቡ ጥሪውን በአሚኮ ስምም እናስተላልፋለን። ሌላው እንግዲህ በዚህ ዓመት በአማራ ክልል በሁሉም ትምህርት ቤቶች አዲሱ ስርዓተ ትምህርት ትግበራ ሙሉ በሙሉ ወደ ስራ ተገብቷል ብሎ መውሰድ ይቻላል። አዲሱ ስርዓተ ትምህርት እንግዲህ ባለፈው ዓመት በሙከራ ደረጃ ሲሰራ ነው የነበረው። በዚህ ዓመት በመጀመሪያ ደረጃ ትምህርት ቤቶች እንደ አማራ ክልል ሙሉ ለሙሉ ወደ ተግባር ለመግባት ስራ እየሰራ ነው ያለው። ትምህርቱ የሚጀምረውም በአዲሱ ስርዓተ ትምህርት መሰረት ነው የሚሆነው፣ መጀመሪያ ደረጃ ትምህርት ቤቶች ላይ ማለት ነው። ሁለተኛ ደረጃ ትምህርት ቤቶች በፌዴራል ትምህርት ሚኒስቴር በኩል ነው እንትን ያለ የሙከራ ትግበራ ነው በዚህ ዓመት የሚካሄደው። ከዚህ አኳያ ቢሮ የመጀመሪያው መጽሐፍትን በአዲሱ ስርዓተ ትምህርት መሰረት እንዲታተሙ ከአማራ ምሁራን መማክርት ጋር በመሆን መጽሐፍት እንዲዘጋጁ ተደርጓል። በተገቢው መንገድ በተገቢው ሁኔታ ተገምግመው መጽሐፍት እንዲዘጋጁ ተደርጓል። የመጽሐፍት ህትመት ላይ ነው ያለ ነው። ህትመት ስራው እየተከናወነ ነው ያለ። ስለዚህ የህትመት ስራው አሁን ዴይሊ ዛሬ ስላልደረሰን ወይም ነገ ስለማይደርሰን በዚህ ሁለት ሶስት ቀኑ ስለማይደርሰን ምንድን ነው ያደረግነው? ሶፍት ኮፒ ለትምህርት ቤቶች እንዲደርሳቸው አድርገናል። ለትምህርት ቤቶች ሶፍት ኮፒ እንዲደርሳቸው አድርገናል። ትምህርት ቤቶች ደግሞ ሶፍት ኮፒውን ፕሪንት አድርገው ለመምህራን እንዲያደርሱ ተደርጓል። ሶፍት ኮፒውን ደግሞ በተለያየ በቴሌግራም በሌሎም መምህራን እያዙ ደግሞ ለማስተማር ጥረት እንዲያደርጉ ተደርጓል። ስለዚህ መጽሐፍ ህትመቱ እስከሚደርሳቸው ድረስ በደረሳቸው ሶፍት ኮፒ መሰረት እና በፕሪንት ባደረጉት መሰረት መማር ማስተማሩ እንዲያስቀጥሉ አቅጣጫ ወርደናል። እኛም ዛሬ የትምህርት ቢሮ አመራሮች የሱፐርቪዥን ቡድን በየዞኖች ወጥቷል። እንዳረጋገጥ ነው እኛም ሂደን ወጥተናል። ትምህርት ቤት ላይ ያረጋግጠናል። መማር ማስተማሩን ባወረድነው አቅጣጫ መሰረት እየፈጸሙት እንደሆነ አረጋግጠናል እና ይህ በጣም ጥሩ ነው ብሎ መናገር ይቻላል። መጽሐፍት እንደደረሰ ወዲያውኑ ለትምህርት ቤቶች እናሰራጫለን። በአዲሱ ስርዓተ ትምህርት መሰረት ትምህርቱን ለማስተማር ቢሮ ቆርጦ ተነስቶ እየሰራ ነው ያለ። ምናልባት አንድ የመጨረሻ ጥያቄ ላድርገውና አቶ ጌታቸው፣ እዚህ የአዲሱ ስርዓተ ትምህርትም የትምህርትን ጥራት ማረጋገጥ ነው ዋናው ዓላማው እና ከአዲሱ ስርዓተ ትምህርት ትግበራ ጋር ተያይዞ የሚነሱ ጥያቄዎች አሉ። ለምሳሌ መጽሐፉ የተለያዩ ሳብጀክቶችን ወይም ደግሞ የትምህርት አይነቶችን በአንድ ላይ የማድረግ ሂደቶች ሁሉ እንዳሉት ከዚህ በፊት በነበረው ሂደት ተረጋግጧል እና መምህራኖችስ እውን በዛ መጽሐፍ ልክ ብቁ ናቸው ወይ? አሁን ያለንበት የክልሉ ነባራዊ ሁኔታ ለተማሪዎችስ መጽሐፍቶችን ከሶፍት ኮፒ ፕሪንት አድርጎ ማዳረስ ይቻላል ወይ? ይሄስ በትምህርት ጥራት ላይ ማነቆ ሊሆን አይችልም ብሎ መውሰድ ይቻላል? እንደተባለው መጽሐፍት አሳትመን ለእያንዳንዱ ተማሪ እና መምህር ብናደርስ በጣም ጥሩ ነው። ይሄ በጣም ለድርድር የሚቀርብ እንትን አይደለም። ያው ከትምህርት ጥራት ጋር ነው። ይሄን መጽሐፍ እስከምናደርስ ድረስ ግን ትምህርቱን በአዲሱ ስራ ትምህርት መጀመር አለብን። መጀመር የግድ ነው። ወደዚያ ቆርጠን ገብተናል እንደ ቢሮ። ይህንን በመጽሐፍ ህትመት ላይ ያጋጠመንን ችግር ለአጭር ጊዜ ነው ይሄ ችግር እንትን የሚለው ዘላቂ አይደለም፣ በአጭር ጊዜ ይፈታል። መጽሐፍት ታትመው ሬዲ ስለሆኑ ያን እስከምንፈታ ድረስ መጽሐፍትን በጊዜያዊነት በዚህ መንገድ በሶፍት ኮፒና ፕሪንት ተደርገው ለመምህራን እንዲደርስ ተደርጓል። በዚህ ትራንዚሽን ወቅት ያለውን የትምህርት ጥራት ችግር ለመፍታት መምህራን ኖት እያወጡ ተማሪዎችን እንዲያግዙ ማድረግ አለባቸው ብለን ከመምህራን ጋር ከትምህርት አመራሩ ጋር ተግባብተን ይህን ያደርጋሉ ብለን እናስባለን። እኛም ስንማር እንደምናውቀው መምህራን ኖትም ጭምር ተጨማሪ ኖትም ጭምር እየሰጡን ነው ትምህርቱን የምናስሄደው ከመጽሐፍት በተጨማሪ ከሪፈረንስ በተጨማሪ እና ትምህርት ጥራት ላይ እንዳላችሁት አመቱን ሙሉ የሚዘልቅ ቢሆን ትክክል ነው። ጥራቱ ላይ እንትን ይለዋል። ይህ መጽሐፍት በእጃችን እስከሚደርስ ድረስ ለተወሰነ ጊዜ ነው እንትን የሚለው። በዚያ መንገድ የተፈጠረውን ጋፕ ደግሞ መምህራን ይሞላሉ ብለን እናስባለን። አንዳንድ መምህራኖች ከጥራቱ ጋር ያነሳው ከመምህራን እንትን ጋር ያነሳው ጉዳይ በነገራችን ላይ ስርዓተ ትምህርቱ ላይ አሁን አዲሱ ስርዓተ ትምህርት ላይ ያሉ መምህራን ያለውን ይዘት አሁን መሬት ላይ ያሉ መምህራን አያስተምሩትም የሚል ግምገማ የለንም። በዚህ ረገድ ምንም ችግር የለውም። የተቀየረው ስርዓተ ትምህርት እንትኑ ነው። እዚያ ላይ የነበረው ይዘቶችና አጠቃላይ ሂደቱን ግን አሁን በስራ ላይ ያሉ መምህራን አብዛኞች የክልላችን መምህራን የመጀመሪያ ደረጃ ላይ ለደረጃው የተቀመጠውን የትምህርት ዝግጅት አብዛኞች የሚያሟሉ ናቸው። ሁለተኛ ደረጃ ላይ በዚያ ረገድ የትምህርት ዝግጅቱን በማሟላት ረገድ ከዚያ ውጭ ግን የተቀያየሩ አዳዲስ ነገሮች ላይ ለመምህራን ሪፍሬሽመንት ትሬኒንግ ምን የሚያስፈልጋቸውን እሱም በቀጣይ እየተነጋገርን ክፍተቱን እንሞላለን።
በዋናነት ግን መማር ማስተማሩን ለማስቀጠል ግን የሚያግዳቸው ምንም አይነት ችግር እንደሌለ ገምግመናል። ቤዚክ የሆነ ችግር አይሆንም እሱ። ቤዚክ የሚሆን ችግርም አላገኘንም እና በቀጣይ ግን የሚያጋጥሙ ችግሮችን እነሱን እየፈታን ለመሄድ ጥረት እናደርጋለን። መምህራን በሌሰን ስተዲ በትምህርት ቤታቸው እየተነጋገሩ እሱን እየፈቱ ትምህርቱን ለማስቀጠል የሚያስችል ብቃት እንዳላቸው ነው ያረጋገጥነው። መምህራን የተሰጠ ስልጠና የለም አይደል? በዚህ ጉዳይ ላይ እሱ በቀጣይ እያመቻቸን የምንቀጥልበት ነው የሚሆነው። መልካም እንግዲህ የአማራ ክልል ትምህርት ቢሮ የህዝብ ግንኙነትና ጽህፈት ቤት ኃላፊ አቶ ጌታቸው ቢያዝን እዚህ ስቱዲዮ ተገኝተው ለሰጡን መረጃና ለጊዜዎት እጅግ አድርገን የምናመሰግነው። እኔም አመሰግናለሁ። መልካም ጊዜ ሆነሎት።